ልዩነታቸው ምንድነው? put on እና wear አጠቃቀማቸው ይለያል። What's up guys? Welcome back to our English Club. So ዛሬ put ባለበት በጣም ኮመን የሆኑ phrasal verbs ነው ይዤላችሁ የመጣሁት። እንደተለመደው ከፊልም ላይ የተቆረጡ ቪዲዮዎችን እናያለን። phrasal verbs, idioms, accent ቋንቋ ላይ በጣም ወሳኝ ነገሮች ሆነው ከፈረንጆች ጋር እንዳትግባቡ የሚያደርጓችሁ እነሱ ነገሮች ናቸው። ዋና ነገሮች ያው ግራመር ቮካብላሪዎቹ እንዳለ ሆነው ማለት ነው። ሶ ዛሬ የምናያቸው put ያለባቸውን phrasal verbs ነው። እነዚህ ብቻ አይደሉም፣ 6 ነው መርጬ ያመጣሁላችሁ። በጣም ብዙ ናቸው። ሶ ማድረግ የምንችለው ምንድነው? ከፋፍለን ዛሬ 6ቱን ካየን በሌላ ቪዲዮ ደግሞ ሌላ ጊዜ የቀሩትን እናያለን ማለት ነው። ሶ መጀመሪያ የምናየው phrasal verb put out የሚል ነው። put out ሶ ለየብቻው put out ለየብቻ እንዲናነባቸዋለን። አንድ ላይ ሲሆን ግን ቲ ቫውል ማር ስትገባ ወደ ሶፍት ዲ ትቀየራለች። አሜሪካን እንግሊሽ ላይ በፍላፕ ቲ ህግ መሰረት ግን የግዴታ እንደዛ ማንበብ አይጠበቅባችሁም። put out ብለን ማንበብ እንችላለን። አክሰንት በፍላጎት እንጂ በግዴታ አይደለም። ያው እንድታውቁት ያህል ነው። ሶ put out ምን ማድረግ ይሆናል? to put something out, to stop something from burning አንድ የነደደ ያለን ነገርን እሳቱን ማጥፋት ማለት ነው። ያም የነደው ነገር ሻማ ሊሆን ይችላል፣ የሆነ ነገር ተቃጥሎ እሳት ሊሆን ይችላል፣ ሲጋራ ሊሆን ይችላል። ኤኒቲንግ እሳትን ማጥፋት ቢተርጉም ይሰጣቸዋል። for instance እሳቱን አጥፋው ማለት ከፈለኩኝ put the fire out now እዚህ ጋር put ለብቻው ማስቀመጥ ነው እያላችሁ አተረጉሙት። ሙሉውን to put out ማጥፋት ምን ተርጉም አለው? so put the fire out እሳቱን አጥፋት። የተከለከለ ቦታ እያጨሰ ያለን ሰው put the cigarette out ሲጋራውን አጥፋ። ሻማም ከሆነ put the candle out anything እሳትን አጥፋ ማለት ስትፈልጉ put out መጠቀም እንችላለን። or put it out put it out ስንል እዚህ ጋር በኤት ነው የሰራነው አይደል? ኤት ያው ለዕቃ ለእንስሳ ነገሮች አይደል የምንጠቀመው። ሲጋራውን ተክቶ ቢገባ ወይ አንድ እየነደደ ያለን ነገር እሳት ስንሰድና አጥፋው ማለት ስትፈልጉ put it out put it out እንደተጻፈ put it out ማለት ትችላላችሁ። ግን ስትሉት አፋችሁ ላይ አክሰንታችሁን ይዩት። put it out እና put it out ትርጉሙ ያው ነው፣ ምንም ለውጥ የለውም። ግን አክሰንት እንደምርጫችሁ አሜሪካን እንግሊሽ የምትመርጡ ከሆነ put it out ብለን እናነባዋለን፣ አጥፋው ማለት ነው። ስለዚህ የመጀመሪያው phrasal verb እሱ ነው፣ put out ማጥፋት። keep in mind ማስታወስ ያለባችሁ ነገር ምንድነው? አንድ phrasal verb ከአንድ በላይ ትርጉም ሊኖረው ይችላል። ይህን ለማስረዳት ብዙ ጊዜ የምጠቀመው phrasal verb ምንድነው? pick up ብትወስዱ for instance pick up ከ15 በላይ ሚኒንጎች ነው ያሉት አንድ phrasal verb ማለት ነው right? ስለዚህ እዚህም ጋር ምንድነው የምናደርገው? በጣም ብዙ ጊዜ የምትሰሙትን ኮመን የሆነው አንዱን መርጬ ላስተምራችሁ እችላለሁ፣ ግን ከዛም በላይ ሚኒንግ ሊኖር እንደሚችል እያሰባችሁ። ስለዚህ ለአሁን put out እሳትን ማጥፋት በሚል እንያዘው። Put the fire out. Put the fire out! Put the cigarette out. Why don't you just put the cigarette out? ሁለተኛ የምናየው phrasal verb put on የሚል ነው። put on so put on ሰውነታችሁ ላይ የሆነ ነገር ማድረግ ልብስ ለልብስ ብቻ ግን አይደለም የምንጠቀመው። አልባሳት ሊሆን ይችላል፣ ጌጣጌጥም ሊሆን ይችላል። see let's say put on your jacket, put on your sweater, put on your pants ማለት በአሜሪካን እንግሊሽ trousers ማለት ነው፣ ሱሪ ነው። so put on your shoes ጫማን አድርግ። ሰውነታችሁ ላይ የምታደርጉት ልብስ፣ ጫማ፣ አልባሳትን ማድረግ ነው። ልብስ ብቻ ሳይሆን ጌጣጌጥም ሊሆን ይችላል። ኔክለስ ይሁን፣ ብሬስለት ይሁን፣ ሪንግ ይሁን፣ ኢሪንግስ ጌጣጌጦች ከልብስ በተጨማሪ የምናደርጋቸውን ጌጦችንም ፕሮን ነው የምታደርጓቸው። ከነሱም አልፎ ደግሞ የሚቀባ ነገር ሳይቀር ሜካፕ፣ ሊፕስቲክ ሊሆን ይችላል፣ ሽቶ ሊሆን ይችላል። መቀባት ስትሉ በፕሮን ነው የምንሰራው። ታዲያ ፕሮን ሰውነታችሁ ላይ ማድረግ ልብስም ጌጣጌጥም የሚቀባም ነገር ሰውነታችሁ ላይ ማድረግ ከሆነ ከዌር ጋር ያለው ዲፍረንስ ምንድን ነው? ዌር ለልብስ ተጠቀሙታላችሁ አይደል? መልበስ ለማለት ዌር ልክ እንደ ፑሮን ለልብስም ለጌጣጌጥም ለሚቀባም ነገር ነው። ልዩነታቸው ምንድን ነው? ፑሮን እና ዌር አጠቃቀማቸው ይለያል። ፑት ኦን የሚያሳየው ምንድን ነው? አክሽኑን ነው። አንድ ነገር ሰውነታችሁ ላይ የማድረግን አክሽን ነው የሚያሳያችሁ ፑሮን። ሌትስ ሴይ አሁን ቁጭ ብላ እሷ ሜካፕ እየተቀባች ከሆነ what is she doing? ምን እየሰራች ነው ብትሉኝ she's putting on her makeup. ሜካፕ እየተቀባች ነው። ያ ማለት በዚህ ሰዓት ድርጊቱን እየፈጸመች ነው ማለት ነው። ፊቷ ላይ ሜካፑን እያደረገች ነው። ከተቀባች በኋላ ግን ጨርሳለች። ከዛ በኋላ ፊቷ ትንሽ ላይ የታለብኝ ብትሉኝ she's wearing makeup ነው የምላችሁ። she's wearing makeup. ሜካፕ ተቀብታለች። ከተፈጸመ በኋላ ድርጊቱ ሜካፑ ሰውነቷ ላይ እንዳለ ለማሳየት የምትጠቀሙ ማን ነው? wear ነው። ልክ እንደሱ በልብስ ጋር ደግሞ ነው
put on አሁንም ማድረግ ሰውነታችሁ ላይ ማድረግ የሚለውን አክሽን ነው የሚያሳያችሁ ከተለበሰ በኋላ ግን እሱ ከኔ እንደዚህ ለብሷል ብላችሁ ማውራት ስትፈልጉ ግን የምትጠቀሙት wear ነው put on አይደለም የሚሆነው again ቅድም እንዳልኳችሁ wear ለልብስ ብቻ ሳይሆን ለጌጣጌጥም ሊሆን ይችላል ሰው he's wearing a hat ኮፍያ ካረገ he's wearing sunglasses የፀሐይ መነጽር አድርጓል he's wearing perfume ሽቶ ተቀብቷል የመኪና ሲት ቤልት ሳይቀር በእነዚህ መስራት እንችላለን ለዚህ መኪናችሁ ውስጥ የሆነ ሰው ሲገባ put on your seat belt ትሉታላችሁ አይደል put on your seat belt ቀበቶን አደረገ ካደረገ በኋላ ግን ቀበቶ አድርጓል ማለት ስትፈልግ በማንም ሰራው በwear right he's wearing his seat belt ካልኩኝ ቀበቶን አድርጓል ለዚህ የput on እና የwear difference ይሄ ነው so ሁለተኛ ምንያው phrasal verb put on ነበረ ሰውነታችሁ ላይ አልባሳት ጌጣጌጥ የሚቀቡ ነገሮች ሁሉ ማድረግ ማለት ይሆናል I watched you put on your makeup. Thank you. Put on your seatbelt. Now put on your shoes. Put on your glasses. Come on. What about that guy over there? He's wearing a suit. Are you wearing makeup? Are you wearing makeup? ሶስተኛ ምናየው phrasal verb put something off ነው የሚለው put something off አንድ ነገር ለሌላ ጊዜ ማሸጋገር ልናደርግ ያሰብንበትን ቀን መቀየር ሌላ ጊዜ ማሸጋገር ማለት ነው ፖስትፖን ማድረግ አይን እቺን ቃል እንታቋት ከሆነ ፖስትፖን ሌላ ጊዜ ማሸጋገር አይደለ ነገሩን ማዘግየት አሁን የምታረጉት ያሰባችሁት ሌላ ጊዜ ማድረግ ማለት ነው put off to put something off so keep in mind እንዳልኳችሁ አንድ phrasal verb ከአንድ በላይ meaning ሊኖረው ይችላል ይሄም አለው so አሁን የምናየው put off ለነገሮች ስንጠቀም ያን ነገር ሌላ ጊዜ ማሸጋገር የሚለው ነው ለምሳሌ an example ይው let's put off the wedding ሰርጉን እናዘግየው ሌላ ጊዜ እናድርገው አሁን አይደረግ እያልን ነው ከፊልም ላይ ከማሳያችሁ ደግሞ ኤግዛምፕል አለ will ማናጥሮ ነው እዚህ ጋር we will right so we'll put off the vote till the next meeting የሆነ የምንሰጠው ድምፅ አለ ያ ማለት ምንመርጠው ምርጫ የምናደርገው ነገር አለ ሜቢ አለቃ ሊመረጥ ሊሆን ይችላል whatever ምንም ይሁን ፊልሙ ላይ ያለው ቮት ብቻ ይሰጣል አሁን ምንሰጠውን ቮት ምናደርገዋለን እስከ ቀጣዩ ስብሰባችን ድረስ put off እናደርገው means ለዛኔ እናሸጋግረው በቃ አሁን አናድርገው እናዘግየው እያለን ነው ስለዚህ ስብሰባን ይሁን ሰርግ ይሁን ምንም ይሁን አንድ ነገር put off ካደረጋችሁ ሌላ ጊዜ postpone ማድረግ ሌላ ጊዜ ማሸጋገር ማለት ይሆናል Let's just put off the wedding. And he says, we'll put off the vote to the next meeting. All right, number 4, አራተኛ ላይ ምናየው put up with somebody or put up with something ነው put up with somebody or put up with something so ይሄ ምን ማድረግ ነው tolerate ማድረግ to tolerate when to accept somebody or something that is annoying, unpleasant, etc. without complaining. And ደስ የማይል የሚያናድ right annoying የሆነ የሚያናድ ሊሆን ይችላል unpleasant ደስ የማይል ነገርን ምንም ኮምፕሌን ሳታረጉ ቅሬታችሁ ሳታሰሙ accept ማድረግ በቃ ተቀበላችሁ መኖር ማለት ነው በሌላ ቃል ደግሞ tolerate ማድረግ ችላችሁ ዝም ብሎ መቀመጥ መቻል ማለት ነው let's say ሰው ሊሆን ይችላል በጣም የሚያናዳችሁ ወይ ደግሞ ያልተመቻችሁ ሰው አለ ያ ሰው የሚያደርገው ነገር የሚሰራው ነገር አልተመቻችሁ እናንተን የሚያናዳችሁ ነው ወይ ያልተመቻችሁ ነገር ነው ግን ኮምፕሌን ከማድረግ እንዲህ አይነት ሰው ነው ይሄ ነገር አልተመቸኝም ምናምን ብላችሁ ቅሬታችሁን ከማሰማት ይልቅ ችላችሁ ቶለሬት አድርጋችሁ ቻል አድርጋችሁ ዝም ስትሉ በእንግሊዝኛ ምን አደረጋችሁ ይባላል put up አደረጋችሁ ይባላል ሰው ለሰው ከሆነ you put up with somebody ለሰው ለነገሮች ደግሞ put up with something ይሆናል As an example, I can't put up with him any longer. See, I can't put up with him any longer. አሁን በሰው ነው የሰራው እዚህ ጋር አሁን him የተባለው ሰውዬ የሚያደርገው ነገር ችለን ነበር ማለት ነው like የሚያደርገው ነገር አልተመቸንም ማይመች ነገር ጥሩ ያልሆነ ነገር ነበር ግን ለረጅም ጊዜ ችለን መቀመጣችንና I can't put up with him any longer ስል ከዚህ በላይ ግን tolerate ላደርገው በቃ ልታገሰው አልችልም እያላችሁ ነው so ሴት ከሆነች him አስወጣችሁ her ለነገሮች ከሆነ it ማስገባት ይችላል or that አስገብቼ I can't put up with that any longer ካልኩኝ ይሄን ነገር ከዚህ በላይ በቃ ልታገሰው አልችልም በቃ እስከዛሬ ችዬዋለሁ ከዚህ በላይ መታገስ አልችልም እያላችሁ ነው እሺ second example how do you put up with him or how do you put up with her ካንድ ካስቸጋሪ ሰው ጋር የሚሰራ ወይ የሚኖር ሰው ካለ ያ ሰው ያን በማድረጉ ቶለሬት አድርጎ ችሎ በመኖሩ ገርሟችሁ ነው how do you put up with him or how do you put up with her ብትሉ እንዴት ነው የቻልከው እሱን ወይ እሷን እንዴት ነው የቻልካት ማለት ነው ምክንያቱም ከነዛ ሰዎች ጋር ዲል ማድረግ ከባድ ስለሆነ ሰው እስቲ በራሳችሁ ኤግዛምፕል ለመስራት ሞክሩ አስቸጋሪ ሆኖ
አናዳጅ ደስ የማይል ሰው ሆኖ ግን ችላችሁት አብራችሁ እየሰራችሁት አብራችሁ እየኖራችሁት ያለ ሰው ካለ እስቲ በዚህ ኤግዛምፕል ኮሜንት ላይ ጻፉልኝ። I'm not gonna put up with that garbage. Because I won't put up with it. እሺ አምስተኛ የምናየው put somebody up ነው። አራት ላይ put እና up የሚላለው አምስተኛው ላይ የምንሰራው put እና up አለው። ስድስተኛው ላይ እንደዛው ግን ሶስቱም የተለያዩ ናቸው። to put somebody up አራተኛ ላይ ካየነው ጋር ይገናኛል። ምን ማድረግ ነው? to let somebody stay at your home ለአንድ አዳር ሊሆን ይችላል፣ ለጥቂት ቀናት ሊሆን ይችላል። አንድ ሰው ቤታችሁ እንዲቆይ ማድረግ ማለት ነው፣ እንዲቆይ መፍቀድ ማለት ነው። እሱ ኤግዛምፕሎችን ያቸው we can put you up for the night. We can put you up for the night. Can you put me up for the night? So you stay and ደግሞ can you put me up for the night ካለ አዳሬን እዚህ ማሳለፍ እችላለሁ ወይ ዛሬ እንዳሳድሩኛላችሁ እያለ ነው ማለት ነው። እሺ one last example. Somebody መጥቶ I just got evicted አላችሁ። I just got evicted. Evict መደረግ means like የቤት ተከራይ tenant ይባላል። tenant የቤት ኪራይ ካልከፈለ የሆነ ከባድ ጥፋት ካጠፋ the landlord or the landlady landlord ወንድ አከራይ ማለት ነው። landlady ሴት አከራይ በህጋዊ መንገድ ያን ሰው ያስወጡታል ከቤታቸው ማለት ነው። ሰው ሲባረር ከተከራየበት ቤት I just got evicted ይላል። ከተከራየበት ቤት ተባረር። so አስጠጉኝ ቢላችሁ okay I'll put you up for a few weeks. See, I will put you up for a few weeks. ለተወሰነ ጥቂት ሳምንታት እኔ ጋር መኖር ትችላለህ ያላችሁት ነው። ወይ ደግሞ I will put you up till you get another apartment. See, till ማለት until ማለት ነው እስከ. So until you get another apartment, ሌላ apartment እስከምታገኝ ድረስ I will put you up. እኔ ቤት አቆያለሁ አኖራለሁ እያላችሁ ነው ማለት ነው። So to put somebody up, to let somebody stay at your home. አንድ ሰው ቤታችሁ እንዲኖር መፍቀድ ነው። Because I'm gonna save your ass and I'm gonna put you up for a few weeks. May I help you? Yeah, I got a message that you had a family that was willing to put me up for a month. የመጨረሻ የምናየው ስድስተኛውም ላይ ፑት እና አፕ አለ። ግን አሁን 4 እና 5 ላይ ከሰራ ነው አይገናኝም። ፍሬዘሉን እንደዚህ ነው የሚሸውዷችሁ። ስድስተኛው ምንድነው? ፑት somebody up to something። እሺ 5 ላይ ሰራ ነው ፑት somebody up ነው። ይሄ ግን ፑት somebody up to something ምን ማድረግ ነው? To encourage or persuade somebody to do something wrong or stupid. አንድ ሰው የሆነ የተሳሳተ ወይ ደግሞ stupid የሆነ ነገርን እንዲያደርግ encourage ማድረግ ማግባባት ሚል ትርጉም ይሰጣቸዋል ማለት ነው። ለምሳሌ በልጆች መካከል እንሂድና ጓደኛሞች የሆኑ በግሩፕ ሆነው አንደኛውን ልጅ የሆነ ተንኮል እንዲሰራ ቢያግባቡትና እሱ ያንን ነገር ሄዶ ካደረገው እኛ ምን ማለት እንችላለን ማለት ነው? He was put up to it by his friends. ራሱ ፈልጎ ነገሩን አድርጎ ሳይሆን he was put up to it ያልነው ያደረገው ነገር ነው። ስርቆት ሊሆን ይችላል፣ የሆነ ነገር ሰብሮ ሊሆን ይችላል፣ ብቻ ተንኮል የሆነ ጥፋት አጥፍቷል። something wrong or something stupid ብለናል። so ያን ነገር በኢት ተክተናል እዚህ የተደረገው ነገር so he was put up to it by his friends. ኤግዛምፕል በፓሲቭ ቮይስ ነው የተሰራው። ስለዚህ አሁን ስለ ጓደኞቹ ሳይሆን ትኩረት ሰጥተን እያወራን ያለነው ስለ ልጁ ነው። He was put up to it ያደረገውን ነገር ያደረገው ያን ጥፋቱን ያጠፋው ጓደኞቹ አግባብተውት ነው። በጓደኞቹ ግፊት ነው ያደረገው እያልን ነው። እሺ more example ነኝ I want to find out who put you up to this. I want to find out who put you up to this. ይሄን ነገር እንድታደርግ ማን እንዳግባባህ ማን እንዳሳመነህ ልደርስበት እፈልጋለሁ እያላችሁ I want to find out. find outም እዚህ ጋር አንድ phrasal verb ነው። discover ማድረግ ነው። ካሁን በፊት የማታውቁት ነገር ነው መድረስ ማለት ነው። ወይ ካሁን በፊት የማታውቁትን የሆነ መረጃ ማግኘት ነው። እሺ more example ነኝ somebody የሆነ መጥፎ ነገር ሲያደርግ ስትይዙት የሆነ ተንኮል ሊሆን ይችላል። ቅድም እንዳልኳችሁ ጥፋት ሲያጠፋ who put you up to this ብላችሁ ብትጠይቁት ልጅ ሊሆን ይችላል። who put you up to this ማን ነው ይሄን ነገር እንድትፈጽም ያግባባህ ማን ነው እያላችሁት ነው። or መገመት ትችላላችሁ። did ብላችሁ ስሙን ታስገቡና ያግባባው ብላችሁ የምታስቡትን ሰው put you up to this። ለምሳሌ ዴቪድ ነው እንደዚህ እንድታረግ ያግባባህ ስትሉ did David put you up to this? Did your friends put you up to this? እሺ ማን እንዳግባባው እዚህ ጋር ያስቀምጥ መገመት እንችላለን። ያው ለልጆች ብቻ አይደለም ትልልቅ ሰዎችም ሊሆን ይችላሉ። የሆነ ተንኮል መጥፎ like wrong የሆነ stupid የሆነ ሴራ ሊሆን ይችላል whatever ሲያደርጉ ማን እንዳግባባቸው ከጀርባ ማን እንዳለ ማወቅ ስትፈልጉ who put you up to this ብለን እንጠይቃለን ማለት ነው። Who put you up to this? Kate? Or did somebody put you up to this? Did she put you up to this? Oh, that minx. Who put you up to this? Was it my rotten brothers?
I want to find out who put you up to it. እነዚህን ይመስላሉ ዛሬ በፑት ያዘጋጀውላችሁ phrasal verbs እንግዲህ ሁሉም ኮመን ናቸው ቀደም እንዳልኩት ማወቅ ያለባችሁ አንድ phrasal verb ከአንድ በላይ ሚኒንግ ሊኖረው ይችላል ስለዚህ ከፊልም ላይ ቆርጬ እንዳሳየዋችሁ በጣም ኮመን ናቸው እነዚህ ሌላም ትርጉም ግን ይኖራቸው ይችላል ስለዚህ እነሱ በሌላ ጊዜ በሌላ ልሰን ነው በጣም እየበዛ በሄደ ቁጥር ለመያዝ እንዳትቸገሩ ነው now እነዚህን phrasal verb ተጠቅማችሁ ከራሳችሁ ጋር ያገናኛችሁ ኮሜንት ላይ ኤግዛምፕል ለመስራት ሞክሩ ታሪክ ለመጻፍ ሞክሩ እያየሁኝ ምትሰሩት የግራመር ስህተት ምናምን ካለ እርማት ሰጣችኋለሁ ማለት ነው that's it ለዛሬ ይሄን ያዘጋጀሁት thank you so much for watching እንግዲህ በቀጣይ ደግሞ ሌላ ትምህርት ይዤላችሁ መጣለሁ I'll see you guys next time